ወንደሰን ወርቁ ራሱን ሲጠራ የአልማዝ ሙሴ ልጅ የአልማዝ ሙሴ የበኩር ልጅ ብሎ ነው ራሱን የሚጠራውና እንግዲህ አርት እንዴት ገባህ ወደ አርት ካልከኝ ጥያቄ ምን ማለት ነው መኖር ማለት ከድሜ ብዛት ምን ለማግኘት ኖሮ ኖሮ ላይ ቀርመ ሞት ምን ያደርጋል ቆሞ ማርጀት እኔ እኮ የጻፍኩት ስለ ዶሮ ነው አንተ እንዴት ይነካል ስለው ፍት ዶሮ አለኝ ለእውነተኛ ዓላማ ግብ ለሀገር ፍቅር ስሜት ዳርጎ ከአጥንት ከስጋ ተዋህዶ ከደም ፍሳሽ ጠልቆ ሰርቆ ያልደፈር ባይ ክፋይ ፍሬ ያልነካ ባይ ማደጎ እልፍ አላፍ ጀግና በቅሎ አለና ነገር በአጠቃላይ ግጥምንም ትገጥማለህ ስዕልም ትስላለህ ጥበብንና ወንጌልን እስቲ አሰናስለህ ያለህን አተያይ እንግዲህ ሞቅ ያለ ቀለም ነው እንግዲህ ሞቅ ብሎኝ የሳልኩት ይሆናል የትኛው ሙቀት እንደሆነ ባይታወቅም ሰከሰ ረከረ ሰመራል ሰመረ ከፊደል ገበታ በቃላት ጋጋታ ቤት መታ አልመታ ብሎ ላመነታ ግጥም አዘጋጅ በዚህ አይዲያ ሰጠው ግን አቅርብ ሲሉ ሚኒስተር ፊት ታቀርባለህ የሚል ሀሳብ አልሰጡኝም